ሰላም ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ ደህናናቸ አኔ በጣም ደናነኝ በያላችሁበት ሰላም ሆኖልኝ እንኳን ለ2017 ዓመ በሰላም አደረሳችሁ ማለት ነው ያው ትንሽ ብዘገይም እንኳን አደረሳችሁ ማለት ትፈልጋለሁ ትንሽ ጠፋ ብዬ ነበር እንግዲህ የተለያዩ ኦንላይን ስራዎች ላይ ተጠምጄ ስለነበረ ከዩትብ ትንሽ ጠፋ ብዬ ነበር ማለት ነው በዚህ አጋጣሚ እንግዲህ በጣም ቴንኪዩ ማለት ትፈልጋለሁ አስር ሺህ ሰብስክራይብ አልፈናል ማለት ነው በጣም አመሰግናለው የተሻለ ስራ እንድሰራ ስለምታደርጉኝ በጣም ቴንኪው ማለት እፈልጋለሁ ማለት ነው ውድ ቤተሰቦች በዛሬው ቪዲዮ እንግዲህ የተለያዩ ተመልካቾች የጠየቁኝ ጥያቄ ነበረ የወፍጮ ዋጋ ስራለን ባላችሁኝ መሰረት እንግዲህ በትናንትና ሁለት ዞር ዞር ብዬ ተመልክቼ ነበረ የናፍጣ ወፍጮ የምትፈልጉእና የኤሌክትሪክ ወፍጮ ማስተከል የምትፈልጉ ያለውን መረጃ ልንገራቸው ማለት ነው እንደሚታወቀው እንግዲህ የዶላር ጭማሪ ጋር በተያያዘ እንግዲህ ከውጭ ወደ ሀገር ውስጥ ኢምፖርት የሚደረጉ እቃዎች ላይ ከፍተኛ ጭማሪ መኖሩ የሚታወቅ ነው በአሁኑ ሰዓት ላይ ይህም እንግዲህ በወፍጮ እቃዎች ላይ እንግዲህ ከፍተኛ ጭማሪ ነው የታየው ማለት ነው እሱን የምናይ ይሆናል ማለት ነው ይህን ሙሉ መረጃ ወደ እናንተ የማደርስ ነው የሚሆነው ናፍጣዎቹ እና በኤሌክትሪክ የሚሰሩ ወፍጮችን ዋጋቸውን ስንመለከት ማለት ነው በስፋት ገበያ ላይ የሚታየው የቻይና ና የአንዶሪያ ነው ና የቻይና ነው በስፋት ገበያ ላይ የሚገኙት ማለት ነው ይህም እንግዲህ በአንደኛ ደረጃ እንግዲህ የአንዶሪያውን ስንመለከት የናፍጣ በናፍጣ የሚሰራ ወፍጭን ስንመለከት ባለስልሳ የሚባለው ዋጋው ማለት ነው አንድ ሚሊዮን አንድ መቶ ነው አንድ ሚሊዮን አንድ መቶ ይህንን መረጃ የዛሬ አራት ወር አካባቢ እንደዚህ መረጃ ሰርጭ ነበረ በሚገርም ሁኔታ ነው የ 3 ሺህ ብር ከምናምን ጭማሪ ያሳየው ማለት ነው በአሁኑ ሰዓት ላይ እንግዲህ በትናንትና ሁለት እነዚህ ዋጋዎችን ጠይቅ የነበረ ባለስልሳው የአንድ የናፍጣ ወፍጮ አንድ ሚሊዮን አንድ መቶ ብር ገብቷል ማለት ነው ይህም አንድ ቋት ሙሉ ማለት ነው ሙሉ አንድ ወፍጮ ይህም እንግዲህ የራሱ ጄኔሬተር ያለው ዲንጋይ ቦሎጃ ሸሚያዝ ኩሽኔት ሚዛን የችንጋ ቅባት ከነ እና እኔ ያልጠራቸው የተለያዩ አክሰሰሪዎችን ያሟላ ሙሉ ቋት አንድ ወፍጮ አንድ ሚሊዮን አንድ መቶ ሺ ብር ነው ማለት ነው ይህም እንግዲህ የፈረስ ጉልበቱ ሀያ ሰባት የፈረስ ጉልበት አለው ማለት ነው የናፍጣ ፍጆታውን ስናይ እንግዲህ በቀን ከ አራት እስከ ሀያ ሊትር በቀን ይጨርሳል ማለት ነው ከሀያ አራት እስከ ሀያ ሊትር በቀን ይጨርሳል ለምሳሌ ከቅጠዋቱ አንድ ሰዓት ቢነሳ እስከ አንድ ሰዓት ምሽቱ አንድ ሰዓት ሁለት ሰዓት አካባቢ 24 የምስ ሌተር ይሄ ጨርሳል ማለት ነው ዋጋው እንግዲህ ይሄን ይመስላል ማለት ነው የአንድ ወሪያው የቻይናውን ስንመለከት እንግዲህ የናፍጣ ውጭ የቻይናውን ስንመለከት እንግዲህ ዋጋው አምስት ብር ነው አምስት ብር ነው ማለት ነው የቻይናው ይሄም እንግዲህ ልክ እንደ አንድ ወሪያው ሙሉ እቃ ይመጣዋል ማለት ነው ሙሉ ድንጋይ ቦሎጃ ሸሚያዝ ኩሽኔት ሚዛን የቺንጋ ቅባት የራሱ ጂኒኔተር ያለው ከነሞያተኛው ማለት ነው ብር ነው ማለት ነው የቻይ ነው የፈረስ ጉልበቱ 24 የፈረስ ጉልበት አለው የናፍጣ ፍጅታው ከ22 ሌትር እስከ 23 ሌትር በቀን ይጨርሳል ማለት ነው የቻይ ነው ማለት ነው በነገራችን ላይ ስትገዙ እንግዲህ ባለሙያ አማክራቸው ብትገዙ ይሻላል ማለት ነው በተለይ የናፍጣ ውፍጮ ማለት ነው ምክንያቱም አንዳንድ ገበያ ላይ የራሱ ጄኔሬተር የለው ምናምን የሚሉ ነገሮች አሉ ግን በትክክለኛው ሙሉ ሙሉ ውፍጮ የምታስተክሉ ከሆነ የራሱ ጄኔሬተር አላቸው የራሱ ማስነሻ አለው ማለት ነው የናፍጣ ውፍጮ ማለት ነው ያንን ነገር ታሳቢ አድርጉ ማለት ነው ውድ ቤተሰቦች እንግዲህ ይሄን ይመስላል ዋጋው ያለ ሁኔታ በአሁኑ ሰዓት ላይ ማለት ነው የኤሌክትሪክን ስንመለከት ማለት ነው በኤሌክትሪክ የሚሰሩ ወፍጮችን ስንመለከት ማለት ነው ባለ ስልሳው ማለት ነው ባለ ስልሳው በተለምዶ ቆሞ የሚፈጭና ተኝቶ የሚፈጭ የሚባሉ አግድምና በቁመት የሚፈጩ ወፍጮችን እንመለከታለን ባለ ስልሳው ማለት ነው እንግዲህ ተኝቶ የሚፈጨው የጤፍ በተለምዶ ባለ ማለት ነው 980 ሺ ብር በአሁኑ ሰዓት ላይ እየተሸጠ ይገኛል ማለት ነው 9መቶ ሺ ብር እየተሸጠ ይገኛል የፈረስ ጉልበቱ 27 የፈረስ ጉልበት አለው ማለት ነው ይሄም እንግዲህ ሙሉ ቋት ነው ዲንጋይ ቦሎጃ ሸሚያዝ ኩሽኔት ሚዛን ቺንጋ የቺንጋ ቅባት ከነሞያተኛው ማለት ነው ይህንን ያካትታል ማለት ነው ተኝቶ የሚባለው ወፍጮ 9 ብር በመሸጥ ላይ ይገኛል ማለት ነው ሌላኛው ቆሞ የሚፈጨው ማለት ነው ቆሞ የሚፈጨው በተለምዶ ለጥራጥሬ የሚፈጭበት ወፍጮ ማለት ነው አንድ ነጥብ ሀምሳ ነው ማለት ነው ዋጋው አንድ ነጥብ ሀምሳ እየተሸጠ ይገኛል ማለት ነው ይህም እንግዲህ የፈረስ ጉልበቱ ሀያ ሰባት የፈረስ ጉልበት አለው ባለስልሳ የሚባለው ነው ማለት ነው ውድ ቤተሰቦች እንግዲህ ይሄን ይመስላል ዋጋቸው አሁን ላይ እንግዲህ እየተሸጠበት ያለ ዋጋ እንግዲህ ይሄን ይመስላል ሌላኛው እንግዲህ የኤሌክትሪክ ወፍጮ ታስተክሉ እንግዲህ ትልቁ ነገር የትራንስፎርመር ነው የትራንስፎርመር ዋጋ እንግዲህ እንደሚታወቀው በጣም ከፍተኛ ነው የአንድ ውፍጮ ዋጋ በሉት ቢያንስ እንኳን እኔ ኢንፎርሜሽኑ እንዳለኝ ከሆነ ወደ አምስት መቶ ሺህ ብር አካባቢ ይመስለኛል ይህን ዋጋ ቆይቷል ከሰማት እስካሁን ጨምሮ ይሁን አላቅም ትራንስፎርመር ወደ አምስት መቶ ሺህ ብር አካባቢ መሆኑን አቃለው ማለት ነው ይህንንም ታሳቢ ማድረግ ይኖርባቸዋል የኤሌክትሪክ ወፍጮ ስታስተክሩ ማለት ነው ውድ ቤተሰቦች እና እንግዲህ ይሄን ይመስላል ማለት ነው በትናንትና ሁለት እንግዲህ የተመለከትኩት ዞር ዞር የተመለከትኩት የወፍጮ ዋጋዎች እነዚህን ይመስላሉ ያው በጣም መጨመራቸው ይታወቃል ማለት ነው የዛሬ አራት ወር አካባቢ እንደዚህ አይነት መረጃ ሰርች ነበረ በጣም ከፍተኛ ጭማሪ ነው ያሳየው ማለት ነው ያው የዶላር ጭማሪን ታሳቢ በማድረግ ነው እንደዚህ የተወደዱት ማለት ነው ያለው ሁኔታ ይህን ይመስላል ውድ ቤተሰቦች እንግዲህ በሌላ መረጃ እስከምንገናኝ ሁላችሁንም በጣም ቴንኪ ማለት ትፈልጋለው እስከዛው በያላችሁበት ሰላም ሁኑልኝ ቻው ቻው